ሰሊዬ ልብሰሽ ይሄኛው ምን አይነት ፋሽን ነው? ይሄኛው ይሄኛው ሰልዬ ምን አይነት ፋሽን ነው? ሰልዬ ደሞ ይሄ ይሄ ሰልዬ ምን አይነት ፋሽን ነው? ዞር በይ፣ ከሱ ጋር መብረቅ ሊመታሽ ነው። አይ እንደሱ አይደለም፣ ፈታ አድርጎታ ተቀበል ገንዬ። እሺ ሰልዬ ኳ ብለሽ ነው የመጣሽው? ይቅርብኝ። ያንተ ገባች ወጣለች። ቀጥል። ሰልዬ ፏ ብለሽ ነው የመጣሽው? ሰልዬ ፏ ብለሽ ነው የመጣሽው? አንገትሽን አውጥተሽ ነው ወይ የምትነጂው? ቤት ውስጥ እኮ ነች ሮዲ፣ እየነዳ ነው ያጣ ነው። ለሰኒ እኮ ነው። አቁሚ ስነ ስርዓት አይደለ? አንተ ነው እንዴ? ስድስታችሁም እሷ ትገጥማላችሁ እንዴ? እንትና ሳዲ ኤርሚን ያዥልኝ። ሳዲ በደንብ ኤርሚ ከያሽልኝ ጥሩ ነሽ አንቺ። ተቀበል። እሺ ገኔ በመላጣ እኔ መላጣ ላይ ሽበት ቦታ ቢያጣ ገኔ መላጣ ላይ ሽበት ቦታ ቢያጣ ደግሞ ብሎ ብሎ በጢም ላይ ወጣ። ተቀበል። ኤርሚ የኔማ ሰሊና እኔ የምወድሽ ይበልልኝ። መጣሽብኝ ዛሬ ገራፊ መስለሽ። አይ ጭንቅላት አለ እኮ 83 አለች። ይህ